ጠቅላይ ሚኒስትር ዶክተር አብይ አህመድ በአዋሪ አካባቢ በክረምት በጎ ፈቃድ አገልግሎት ያስገነቡትን መኖሪያ ቤት የበጎ ፈቃድ ቀንን በማስመልከት በአካባቢው ለሚኖሩ አቅመ ደካማ ዜጎች አስረክበዋል። ነዋሪነታቸው በአዋሪ አካባቢ የሆኑትና ከጠቅላይ ሚኒስትር ዶክተር አብይ አህመድ ቤት የተበረከተላቸው ወይዘሮ በቀለች ተሾመ ከዚህ ቀደም ኑሯቸውን በአስቸጋሪ ሁኔታ ውስጥ ይመሩ እንደነበር ይናገራሉ። ከርሳቸው በተጨማሪ ወላጆቻቸውን በሞት ያጡ የልጅ ልጆቻቸውን እንደሚያሳድጉ የተናገሩት ወይዘሮ በቀለች ቤታቸው እጅግ ጠባብና በክረምት የሚያፈስ በመሆኑ እጅግ ይቸገሩ እንደነበር ነው የሚያስታውሱት። ዛሬ ላይ ግን ከጎርፍ ወጥቼ ይሄው ለክብር በቅቻለሁ ሲሉም ነው የዘመናት ችግራቸው እንደተቀረፈ የሚገልጹት። በጣም ችግር ላይ ነበርኩ። ልጆች የሞት ልጆች ሁሉ አሳድግ ነበር። መኝታው ቆጥ ላይ ጣራ ላይ መኝታ ይበቃል። አሁን እግዚአብሔር ይመስገን ውሎ ይግባልኝ። ዶክተር አብይ ውሎ ይግባልኝ። ዛሬ ብጣለት ይኸው ቀን ወጣልኝ። ከወራ ላይ አንስቶ እዚህ አደረሰኝ። ውሎ ያግባልኝ። ይኸው ከጎርፍ ላይ አንስቶ እዚህ አደረሰኝ። ውሎ ያግባው። ዛሬ ብጣለት። ሌላኛዋ ከጠቅላይ ሚኒስትሩ ቤት የተበረከተላቸው ወይዘሮ ፍሬ ህይወት ደስታ ላለፉት 20 ዓመታት ለጤና አስቸጋሪ በሆነ የኑሮ ሁኔታ ውስጥ ልጆቻቸውን ያሳድጉ እንደነበር ይገልጻሉ። በመኖሪያ ቤታቸው በሚያልፈው የቆሻሻ ፍሳሽ ምክንያት ለመተንፈሻ አካላት ህመም እንደተዳረጉም ነው የሚናገሩት። ባለቤታቸው የቤተሰቡን የመኖሪያ ቤት ችግር ለመፍታት ሌት ተቀን ሲደክሙ ቆይተው ሳይሳካላቸው ህይወቱ እንዳለፈ የሚያስታውሱት ወይዘሮ ፍሬ ህይወት ጠቅላይ ሚኒስትሩ ያበረከቱላቸው ቤት የዘመናት ስቃያቸውን እንደታደገላቸው ይገልጻሉ። 20ውን ዓመት በከፍተኛ ችግር በከፍተኛ ስቃይ ልጆች አሉኝ። ባለቤቴ እንደውም በዚህ ጉዳይ ሲከራከር ነው የሞተው። ለቤት ቀይሩልኝ፣ ልጆቼ በበሽታ እየታመሙ ነው፣ ባለቤቴም እየታመመች ነው፣ ቀይሩ እያለ ሲከራከር እሱ ህይወቱ አለፈ። እኔን እግዚአብሔር ለዛሬው ለዚህ ልደት አደረሰኝ። የሽንት ቤት የምን እየመጣ በልጆቼ ላይ በእኔ ላይ የምናስተምራቸው የምናሳድጋቸው ልጆች ሁሉ ነበሩ። እነሱ ሁሉ በሽተኛ ሆኑ። እኔ አሁን እስከ ዛሬ አፍንጫ ያሸት በሽተኛ ነኝ። እንዲህ ባለ ሁኔታ ነበር የምንኖረው፣ ተረስተን ነበር። እግዚአብሔር አምላክ በእውነት አሁንም ጥበቃው ቤተሰባቸውን፣ ልጆቻቸውን፣ አገራችንንም ሁሉ ሰላም ያደርግልን። በአዋሪ አካባቢ የተገነቡትና በጠቅላይ ሚኒስትር ዶክተር አብይ አህመድ ለአቅመ ደካማ ዜጎች የተበረከቱት መኖሪያ ቤቶች 24 ሲሆኑ ከአራት ወራት ባልበለጠ ጊዜ ውስጥ ጥራታቸውን ጠብቀው እንደተገነቡም ተገልጿል።